ሶሻል ኢንተርፕራይዝ ወይም በተዛማጅ ትርጉሙ የማህበራዊ ስራ ፈጠራ ቢዝነስ ዘርፍ ከመደበኛው የንግድ ስራ ፈጠራ የሚለየው በተለመደው ንግድ ስርዓት ላይ እንደሚስተዋለው የሸቀጦች ወይም የአገልግሎቶች ምርት በማቅረብ ገንዘብ ልውውጥ የሚካሄድበት ሳይሆን በወቅቱ የገበያ ፍላጎት በማጥናት የሰው ኃይልና ሌሎች አገልግሎቶችን ክፍተቶች በቢዝነስ ሞዴል መሸፈን እንደማለት ነው። በቅርቡም በአዲስ አበባ የማህበራዊ ኢንተርፕራይዝ ቀን ለመጀመሪያ ቀን ሲከበር በርካታ የማህበራዊ ስራ ፈጣሪዎችና ተባባሪዎች ተገኝተው ነበር። ይህ በሀገራችን ብዙም የማይታወቀው የቢዝነስ ሞዴል ምን መሳይ እንደሆነና ከሌሎች መደበኛ የንግድ ስራዎችስ የሚለይበት በምን ነጥቦች እንደሆነ ለማወቅ ሞክረናል። ሶሻል ኢንተርፕራይዝ ማለት ኢትስ አን ኢንተርፕራይዝ የምንላቸው ድርጅቶች አይነት ነው። የድርጅቶች አይነት ነው፣ ግን ምንድነው ኢምፓክት ያለው ሶሳይቲው ላይ ኢምፓክት ያለው ስራ የሚሰራ አት ዘ ሴም ታይም ደግሞ ኢትስ ፎር ፕሮፊት የሚያደርግ ድርጅት አይነቶች ናቸው። አት ዘ ሴም ታይም ግን ሶሳይቲው ላይ ኢምፓክት ያለው ስራ የሚሰሩ ለምሳሌ ሱቅ ከፍቶ መሸጥ አይደለም፣ መርቸንዳይዚንግ አይነት ነገር አይደለም። ግን ወጣቱ ላይ ቫልነራብል የሆነው የሶሳይቲው አካል ላይ፣ ሴቶች ላይ፣ ዲዚብልድ የሆኑ ሰዎች ኢምፕሎይመንት ኦፖርቹኒቲዎችን በመፍጠር ሊሆን ይችላል። በፕሮዳክቶቹ ቤኔፊት የሚያደርጉት የሶሳይቲው አካል ሊሆኑ ይችላሉ። ወይም ደግሞ ዳይሬክትሊ ኦር ኢንዳይሬክትሊ ኢምፓክት የሚያደርጋቸው ቤኔፊሻሪዎች ወይም ከሚሸጠው ፕሮዳክት የተወሰነውን ለሆነ ሶሳይቲው አካል ቫርነለብር ሊሆን እርዳታ ለሚያስፈልገው ኢምፓክት የሚፈጥር ስራ የሚሰሩ ድርጅቶች ታር ክላሲፋይድ በሶሻል ኢንተርፕራይዝ ውስጥ። ባለፈው አመት የዓለም የማህበራዊ ስራ ፈጣሪዎች ፎረም እዚሁ አዲስ አበባ ተካሂዶ እንደነበርና በዘርፉ የተሰማሩ የሀገር ውስጥ ኢንተርፕራይዞች ዓለም አቀፍ ልምዶችንና አዳዲስ አሰራሮችን ለመቅሰም መልካም አጋጣሚ እንደነበረ ተነግሯል። ዘንድሮም ፎረሙን ሁለተኛ አመት ለማሰብና የዓለም የማህበራዊ ኢንተርፕራይዞች ቀን ጋር በጥምር ተከብሯል። ዝግጅቱም ስለ ማህበራዊ ኢንተርፕራይዝ ጽንሰ ሀሳብ በህብረተሰቡ ዘንድ እንዲታወቅና በዘርፉ ለተሰማሩ ኩባንያዎች ግንኙነታቸውን ለማጠናከርና የመረጃ ልውውጥ ለማድረግና መንግስትም ለዘርፉ የተሻለ ትኩረት እንዲሰጠው ይረዳልም ተብሏል። በማህበራዊ ኢንተርፕራይዝ ዘርፍ ለሚሳተፉ ስራ ፈጣሪዎች መንግስት የሚሰጣቸው ትኩረት ከመደበኛ የቢዝነስ ስራ ፈጣሪዎች ያነሰ ነው ያሉት የማህበራዊ ኢንተርፕራይዝ ኢትዮጵያ አስተባባሪ ባርካል በየነ ናቸው። ዘርፉ እንዲያድግና ለሁሉም ዜጎች ተደራሽ እንዲሆን መንግስት ከፍተኛ ድጋፍ ማድረግ አለበትም ብሏል። የማህበራዊ ስራ ፈጠራ ቢዝነስ ሞዴል በአገራችን አዲስና በስፋት አልተለመደም። ነገር ግን ዘርፉ የሚያበረክተውን ሀገራዊ አገልግሎትና ጥቅም በህብረተሰቡ ዘንድ እንዲታወቅ ከፖሊሲ አውጪዎች ጋር በጋራ መስራት አጥብቀውም ይፈልጋሉ። እንግዲህ በዚህ ሂደት ውስጥ ምንድን ነው ላክ የሚያደርገው ወይም ክፍተቱ ምንድን ነው ካልን ሶሻል ኢንተርፕራይዝ ኢንተርፕርነርሺፕ የሶሻል ኢንተርፕርነርሺፕ እና ሶሻል ኢንተርፕራይዝ አይዲያ ኢትዮጵያ ውስጥ አዲስ ነው። ስለዚህ በደንብ መተዋወቅ አለበት። ሰዎች ማንኛውንም ቢዝነስ ሲያስቡ ምንድን ነው ለማህበረሰብ የሚጠቅመው፣ እንዴት ነው ማህበረሰቡን ልጠቅም የምችለው፣ ይህንን ስራ በመስራት አንድ ራሴን ጠቅሜ ሌሎች ሰዎችንም አግዤ ለሰው የሚጠቅም ቢዝነስ እንዴት ነው መስራት የምችለው እና ትርፋማ ሆኜ ያንን ድርጅት እያሳደግኩኝ ሌሎችንም እየጠቀምኩ ራሴን መጥቀም የምችልበትን መንገድ እንዴት ነው የሚለውን ማወቅ ይገባናል። ስለዚህ አንድ ሰው ማንኛውን ቢዝነስ ሲሰራ ሶሻል ኢምፓክቱን ታሳቢ እያደረገ እንዲሰራ ኢንትሮዱስ መደረግ አለበት። ያንን ደግሞ ለማድረግ በተናጥል የተለያዩ ድርጅቶች ይሰራሉ እኛን ጨምሮ፣ ግን ደግሞ እንደ መንግስት ኮላቦሬት መሆን አለበት እንደዚህ አይነት ኢፈርቶች። ስለዚህ መንግስት እንደነዚህ አይነት ኢኒሽቲቭዎችን ኢፈርቶችን ማገናኘት እና እርስ በርሱ ተያይዞ ወጥ የሆነ አሰራር እንዲፈጠር ማድረግ አንድ የመንግስት ሚና ይመስለኛል። ማህበራዊ ስራ ፈጣሪዎች በኢትዮጵያ በብዛትም በስፋትም አሉ። ዋናው ነገር እነሱን ሬኮግናይዝ ማድረግ ወይም እነሱ እንዲታወቁ መታወቅም ብቻ ሳይሆን እውቅና እንዲኖራቸው በመንግስት ዘንድ እንደዚህ የሚሰሩ ቢዝነሶችን ሬኮግናይዝ ማድረግ መቻል ራሱ በመንግስት ትልቅ እርምጃ ይሆናል ማለት ነው። ከዛ በኋላ እንግዲህ ተያይዞ ያሉ ነገሮች ያው ማህበራዊ ስራ ፈጣሪዎች የማህበራዊም ችግር ግድ ብሏቸው ስለሚገቡ ወደ ስራው ከእሱ ጋር በተያያዘ ልክ እንደ ቢዝነስ ድርጅቶች እኩል መስተናገድ ይችላሉ ብለን አናምንም እንደ ማህበር። ስለዚህ ከዛ ጋር በተያያዘ ያሉትን የፖሊሲ ክፍተቶች በመጠቀም ድርጅቶቹ ማህበራዊ ስራ ፈጠራ ላይ ብቻ
አተኩረው የትርፉን ነገር ረስተው እንዳይጠፉ እና እንደዚህ በጣም ደሳስ የሚሉ ጅምሮች በጣም ገና ባጭሩ እንዳይከስሙ የተለያየ ድጋፍ ማድረግ ይችላል። ግን መጀመሪያው ሬኮግናይዝ ማድረግ ወይንም እነሱን እንዳሉ ማመንና ማወቅ ይሆናል ከመንግስት። የማህበራዊ ስራ ፈጠራ በሰው ላይ ኢንቨስት የሚያደርግና በውጤቱም አገርን የሚጠቅም የቢዝነስ ዘርፍ ነው። እኛም በሰው ላይ በቀጥታ ከሚሰሩ ተሳታፊ ድርጅቶች መካከል ለማህበራዊ የቢዝነስ ሞዴል እንዲሁም ለዝግጅታችን ተከታታዮች ስለማህበራዊ ስራ ቢዝነስ ምን መሳይ እንደሆነ በዝግጅቱ ላይ ተሳታፊ ከነበሩ ድርጅቶች መካከል በሰው ኃይል ምልመላና አቅርቦት ላይ ከተሰማራ አንድ ኩባንያ በተለይ አዲስ ምሩቃን የሚያደርጉትን ድጋፍ እንደሚከተለው እንከታተል። በጣም ስለ አንኤምፕሎይመንት ሬት እናወራለን። በየአመቱ ከ250,000 በላይ ወጣቶች ግራጁዌት ያደርጋሉ ከዩኒቨርሲቲው። ወጣቶቹን ስትጠይቃቸው ስራ ስትላቸው ስራ የለም እናመለክታለን፣ የሚጠራን የለም። ቀጣሪዎች ስትጠይቃቸው አይ እኔ ፍሬሽ ግራጁዌት አልቀጥርም ይላሉ። ቢኮዝ የሚያዩቸው በጣም ብዙ ቻሌንጆች አሉ ወደ ስራ ሲያመጧቸው። ቴክኒካል ነገሩን ሀርድ ስኪሉን ዩኒቨርሲቲ ላይ ጨርሰውት ይወጣሉ ልጆቹ። ያ አይደለም ግን አሁን በአሁኑ ዘመኑ ዩ ዶንት ሃየር ፎር ቴክኒካል ስኪልስ ዩ ሃየር ፎር አቲቲዩድ ዩኖ። ያን አቲቲዩድ ዩኒቨርሲቲ ላይ ከቨር የሚያደርጉባቸው ካሪኩለሞች ካሉ በጣም ሊሚትድ ናቸው። ከቨር የሚደረግበት ኮንቴክስት በዩኒቨርሲቲ የተቋቋሙ ካሪር ዴቨሎፕመንት ሴንተሮች አሉ፣ አክቲቭ ሆነው የሚሰሩ ሴንተሮች አሉ። ግን በአብዛኛው ካሪር ዴቨሎፕመንት ሴንተር ተብሎ ሲቋቋም ለአስተማሪዎች ለመምህራን እንደ ተጨማሪ ሎድ ነው የሚሰጣቸው። ዊች ሚንስ ሁለተኛ አሳይመንታቸው ነው። ኢትስ ኖት ዩኖ ፕራዮሪቲያቸው አይደለም። ሶ ሜቢ በስድስት ወር የሚሆን ለተመራቂ ተማሪዎች የአንድ ቀን የሁለት ቀን ወርክሾፖች ያዘጋጃሉ። ይሄን ማድረጋቸውም ስቲል አሚን ቫሊዩ አድ ያደርጋል። ግን በዛ ሌቭል ከበር አድርገን የምንጨርሰው አይደለም። ፕላስ እነዚህ ልጆች ግራጁዌት አድርገው ከመጡ ወዲህ በእኛ የምንሰጣቸው ስልጠናዎች አሉ። እነዚህ ስልጠናዎች ምንድን ነው? ለስራ ኦፖርቹኒቲዎች ቅርብ የሚያደርጓቸው ከስራ ኦፖርቱኒቲዎች የሚያርቋቸው ምንድን ነው? እኔ ለምሳሌ ሂውማን ሪሶርስ ባለሙያ ነኝ። ኦቨር 13 14 ዓመት ሂውማን ሪሶርስ ውስጥ ሰርቻለሁ። በሰራሁበት ጊዜ የማየው ቻሌንጅ ምንድን ነው? ሲቪያቸውን ከፍቼ አይቼ የማጠፋው ጊዜ በጣም ትክክል አይደለም። ቢኮዝ አንድ ሲቪ ውስጥ የምፈልገውን ኢንፎርሜሽን ለማውጣት ስልክ ቁጥራቸውን የት ጋ እንዳለ ላታገኘው ትችላለህ። ሲምፕል ቲንግ ሌላውን ተው፣ የተማሩትን የሰሩበትን ኤክስፔሪንስ ደውለህ በምታነጋግርበት ጊዜ ግን እና አክቹዋሊ የሰሩትን ነገር አይ ይሄንን ስላልተከፈለኝ እንደ ኤክስፒሪየንስ አልጻፍኩትም ይሉሃል። አይ ይሄ ወረቀት ስላልተሰጠኝ እንደዚህ አይደለም ይሉሃል። ይሄ ነገር ግን ሪሊ እኔ ልህ ልቀጥራቸው ከምፈልገው ፖዚሽን ጋር ዳይሬክትሊ ሪሌትድ የሆነ አክቹዋሊ ኤክስፒሪየንስ ያላቸው ነገር ይሆናል። ሶ ይሄንን ነገር እንዴት አጉልተው ራሳቸውን መሸጥ ይችላሉ? ራሳቸው እንዴት ፕሬዘንት ማለት የሚያውቁትን ነገር ማለት ነው። ዋሽተው ስራ ያገኙ አይደለም። የሚያውቁትን ነገር ግን እንዴት አድርገው ፕሬዘንት ማድረግ ይችላሉ? የማህበራዊ ቢዝነስ ሞዴል ንግድ ስራ በባህሪው የሰዎች ግንኙነትና አካላዊ ቅርርብን ይጠይቃል። ለምሳሌ እንደ ስልጠና ያሉ በጋራ የሚከናወኑ ስራዎችን የሰዎች በአንድ ቦታ መገኘትን ይጠይቃሉ። በዚህም ምክንያት በሀገራችን ኮሮና ወረርሽኝ በተከሰተበት ወራት የማህበራዊ ስራ ፈጣሪዎች ክፉኛ ተጎድተው እንደነበረ የሶሻል ኢንተርፕራይዝ ኢትዮጵያ ፕሬዝዳንት በስነ ስርዓቱ ላይ ባደረጉት ንግግር አስታውሰው ማህበሩ ኢንተርፕራይዞች ከዘርፉ ጨርሰው እንዳይጠፉ የአባላት ቁጥርን በማሳደግ የወረርሽኙ ጉዳት ለከፋባቸው ደግሞ ቀስ በቀስ እንዲያገግሙ የበኩሉን ድጋፍ አድርጓል ብለዋል። ባለፈው አመት ውስጥ ሶሻል ኢንተርፕራይዝ ኢትዮጵያ በርካታ ማህበራዊ ተኮር ስራዎችን ሲሰራ ቆይቷል። ጥቂቱም ከስድስት በላይ ወርሃዊ ፕሮግራሞችን በማስተናገድ የአባላትን ቁጥር ለመጨመር ለስራ የሚሆኑ የስራ አጋሮችን በማብዛት በአሁኑ ወቅት በጣም አስፈላጊና በስፋት እየሰራንበት ያለውን የኮቪድ ስርጭትን ለመግታት በሚደረገው እንቅስቃሴ ላይ ሀገር በቀል የጨርቃጨርቅ ስራ ፈጣሪዎችን በማበረታታት ጥራት ያለው አካባቢ ተኮር ውበት ያለው ተመጣጣኝ ዋጋ ያለው የፊት ጭንብን በማምረት ረገድ በርካታ ስራዎችን ሰርተናል። ኢትዮጵያ በዚህ አዲስ የንግድ መስክ ከ50 በላይ ኩባንያዎች በተለያዩ የምርትና አገልግሎት ስራዎች ላይ ተሰማርተው እንደሚገኙ መረጃዎች ያመለክታሉ። ነገር ግን በሰው ሀብት ላይ አሊያም አንድ ንግድ ዘርፍ የሚያስመዘግበው እድገት በሌሎች ሰዎች ህይወት እንዲሻሻል የጎንዮሽ ጥቅም ያለበትን የቢዝነስ ዘርፍ ተጠናክሮ ሌሎች ሀገራት ከደረሱበት ደረጃ ላይ እንዲደርስና በዚያው ልክ ለሀገር የሚያስገኘው ጥቅም ከፍተኛ እንዲሆን መንግስትና ሁሉም የባለድርሻ አካላት ድጋፍ ማድረግ እንዳለባቸው መልእክታችንን ኮዲሁ ማስተላለፍ እንወዳለን።